አሁን ደግሞ ወደ የቢም ኢንተርናል ኢፌክቶች ሙቭን አርግ። እዚህ ላይ ሺር፣ ቤንዲንግ እና ቶርዥን የመሳሰሉ ፎርሶች አሉ። እኛ እዚህ ቻፕተር ላይ ፎከሳችን የሚሆነው ሺር ፎርስ እና ቤንዲንግ ሞመንቶች ላይ ነው። ስለ ሚኒንጋቸው እንዴት መፈለግ እንደምንችል እና አንድ ቢም ላይ አሎንግ ዘ ዲስታንስ እየሄድን እንዴት ቫሪ እንደሚያደርጉ ሺር ፎርስን ዲያግራም እና ቤንዲንግ ሞመንት ዲያግራሞችን እየሰራን እንሄዳለን። መጀመሪያ ሺር ምንድነው የሚለውን ስናይ አናላይንድ ፎርሶች አንድ ቦዲ ላይ አንድ ቢም ላይ ኦፖዚትሊ አክስ ያደርጉበት ነው። አሁን ለምሳሌ at this point to this side እና to this side ኦፖዚት የሆኑ ፎርሶች to the left በኩል አሁን ለምሳሌ downward to the right upward እና እንደዚህ ነገር ለማድረግ የሚሞክሩ ፎርሶች ሺር ፎርስ ብለን እንወስዳቸዋለን። ቤንዲንግ ደግሞ ያው ከስሙ መረዳት እንደምንችለው ኢትስ ሞመንት አንድን ቢም ቤንድ ወደ ማድረግ ቴንደንሲ የሚወስደው ነው። አሁን እዚህ ጋር አንድ ቢም ብንወስድ ሞመንቶቹ እንደዚህ ሊሆኑ ይችላሉ እና እንደዚህ አይነት ሼፕ እንዲኖረው ፎርስ የሚያደርግ ፎርስ ቤንዲንግ ሞመንት ይሆናል። ቤንዲንግ ሞመንት እና ሺር ፎርሳችን በአንድ ቢም ላይ አሁን እዚህ ጋር ሲምፕል ቢም ብንወስድ አሎንግ ዘ ዲስታንስ ወደ ጎን ስንሄድ ቫሪ ያደርጋሉ። አሁን የተለያዩ አይነት ሎዲንጎች አሉ ብንል እንደዚህ አይነት ሎዲንግ አለን ብንል አሎንግ ዘ ዲስታንስ ቤንዲንግ ሞመንት እና ሺር ፎርሱ ቫሪ እያደረጉ ይሄዳሉ እና በዚህ ቶፒክ ላይ እንደምናየው እነዚህም ቫሪዬሽን በዲያግራም እንዴት ማስቀመጥ እንችላለን የሚለውን ነው። እነዚህም የሚጠቅሙን ለምንድን ነው? የተለያዩ ቢም ፕሮፐርቲዎችን አሎንግ ኢትስ ሌንግዝ ማለት የተለያዩ ስትሬኖች ሊሆን ይችላል። አሎንግ ኢትስ ሌንግዝ ስንሄድ የዚህም ቢም የተለያዩ ፕሮፐርቲዎች ከፌለር የቱ ጋር ሊከሰት ይችላል ምናምን የሚሉ የተለያዩ ፕሮፐርቲዎችን ሊነግረን ይችላል ማለት ነው የዚህኛውን ቢም። ሌላኛው ትንሽ የሚያስቸግረው ፓርት ብዙ ጊዜ እንዳየሁት ሳይን ኮንቬንሽን ነው። ሳይን ኮንቬንሽን ያው ከስሙ እንደምናየው በስምምነት ነው ተነጋግረን ነው ማስቀመጥ የምንችለው። የተለያዩ መጽሐፎች ላይ አሁን ለምሳሌ ሜሪያም ላይ ያለውን ሳይን ኮንቬንሽን እንደ ኤግዛምፕል ተጠቅሜ ያሳያችኋለሁ። ሜሪያም ላይ ወይ ደግሞ አስተማሪያችሁ የሚጠቀሙ ሳይን ኮንቬንሽን የተለያዩ ሊሆኑ ይችላሉ እና ጀስት ሪዛልቶቹ ዘሴም ነው የሚሆኑት። በስምምነት የሚደረግ ነገር ስለሆነ ብዙ መጨነቅ አያስፈልግም። ግን አንድ ሳይን ኮንቬንሽን ከጀመርን እሱን ተከትለን መሄድ አለብን፣ መቀየር የለብንም። ለምሳሌ እኛ ዩዥዋሊ የምንጠቀምበት ሳይን ኮንቬንሽን አሁን አንድ ቢም እንደዚህ ቢኖረን እና እዚህ ጋር ከፍዬ ወስጄ ባሳያችሁ ቱ ዘ ራይት እና ቱ ዘ ሌፍት ያለውትን እቺኛዋ ሳይዷን በላት ሳይድቱን በላት ሳይዷን አውጥቼ ብናየው ሺር ፎርስ ወደ ታች ቤንዲንግ ሞመንት ደግሞ ካውንተር ክሎክዋይዝ ፖዚቲቭ ሳይን ይኖራቸዋል በእኛ። ስለዚህ ሺር ፎርሱ ወደ ታች ከመጣ አፍተር ሰም ካልኩሌሽን ቤንዲንግ ሞመንቱ ደግሞ ካውንተር ክሎክዋይዝ ከመጣ ፖዚቲቭ ብለን እንወስደዋለን። ለሳይድ ቱ ደግሞ ሺር ፎርሱ አፕዋርድ ከመጣ ቤንዲንግ ሞመንቱ ደግሞ ክሎክዋይዝ ከመጣ ፖዚቲቭ ብለን እንወስደዋለን ማለት ነው። ለምሳሌ ያክል አንድ ቢም አለን እንበል እዚህ ጋር ከዛ ሌትስ ሴይ እዚህ ግማሽ ሃፍ ላይ እንኳን ትንሽ እንትን ይለናል። እዚች ጋር ሌትስ ሴይ 10 ኪሎ ኒውተን ፎርስ አለን እንበል። ከዛ እቺኛዋ 1/3 ኦፍ ዘ ሌንግዝ በላት፣ እቺኛዋ ደግሞ 2/3 ኦፍ ዘ ሌንግዝ እንበለው ማለት ነው። ስለዚህ ይሄኛው ነው ለምሳሌ ሺር ፎርሱን ስንሰራ በአንድ በኩል ያለውን ለ10 ኪሎ ኒውተን ጋር ያለውን ወስደን ብናየው እዚች ጋር ሪአክሽናው ለምሳሌ 2/3 ኦፍ 10 ኪሎ ኒውተን አካባቢ ነው መሰለኝ የምትሆነው ከተሳሳትኩኝ። እቺን ስንወስድ ሺር ፎርሱ ወደ ታች ቤንዲንግ ሞመንቱ ዚስ ዳይሬክሽን ብለን ነው የወሰድነው። ስለዚህ አሁን ከዚህ ጀስት ባይ ሲምፕል ኢንስፔክሽን ማየት እንደምንችለው ይሄኛው ፎርስ አፕዋርድ ነው፣ ሌላ ፎርስ የለም፣ ያለው ሺር ፎርሱ ብቻ ነው። ስለዚህ ባይ ሰሜሽን ኦፍ ፎርስ አሎንግ ዘ ዋይ 0 በሚለው ሁለት ኦፖዚት መሆን አለባቸው። ስለዚህ ሺር ፎርሳችን ዳውንዋርድ እንደሆነ በቀላሉ ማየት እንችላለን። በዚህ ምክንያት
ከ10 ኪሎ ኒውተን በፊት ያለውን ወስደን ስናይ ማለት ነው። በዚህ ምክንያት ሺር ፎርሳችን ፖዚቲቭ ነው ብለን እንወስደዋለን። ኮንስታንት ሺር ፎርስ ካልን አሁን ዲያግራማችን ላይ ለምሳሌ ስናስቀምጥ ፖዚቲቭ ስለሚሆን ፖዚቲቭ አሁን ለምሳሌ ኬ ዩኒት ብንለው ኬ ዩኒት ፖዚቲቭ ሆኖ ይቀጥላል ሺር ፎርሳችን። ዘአዘር ሳይድ ስንወስድ ደግሞ እንደዚህ ነው የምንወስደው። አሁን እዚህ ጋር ለምሳሌ ሌትስ ሴይ ኤክስ ፎርስ አለን ብንል እቺኛዋ ፎርስ ወደ ላይ ናት፣ ሌላ ፎርስ የለንም፣ ያለን ሺር ፎርስ ብቻ ነው። ሺር ፎርሱም ወደ ላይ ነው። ስለዚህ ሺር ፎርስ ቪ ብንለው ቪ ፕላስ ኤክስ ኢዝ ኢኳል ቱ 0 ይመጣል ማለት ነው። ኤክስ ፖዚቲቭ ስለሆነች ቪ ለብቻዋ ስናስቀራት ማይነስ ኤክስ ትመጣለች። እቺ ኔጌቲቭ መጣች ማለት ነው መጀመሪያ የተጠቀምነው ሳይን ልክ አይደለም ማለት ነው። ስለዚህ ሺር ፎርሷ ወዴት ናት? ወደ ታች ናት። ግን ቱ ዘ ራይት ስለሆነች ወደ ታች ባይ ሳይን ኮንቬንሽናችን ሺር ፎርስ ምን አይነት ቫልዩ ነው ያለው? ኔጌቲቭ ቫልዩ ነው ያለው። ስለዚህ የመጣችልን ማይነስ ኤክስን በዲያግራም ስናስቀምጣት ያው ኤክስ ወደ ታች ይሄ ኮኦርዲኔታችን ቢሆን ወደ ታች ብለን ኤክስ እናስቀምጣለን ማለት ነው። እዚች ጋር ማይነስ ኤክስ አለች። እቺ ሳይን ኮንቬንሽን ትጠቅመናለች።